ودفيت جنسن هيد ሁለት ፎርስ አለ ሁለት ተቃራኒ ፎርስ አለ አንደኛው ከኋላ የሚጎትት ነው ሁለተኛው ከፊት ሆኖ ደግሞ የሚገፋ ነው እስራኤልን ለማጥፋት እንቅልፍ የማይወስደው ባላጋራ ነበር አንታ እስራኤል የሆነ የናንተም ባላጋራ አለ ግን አሁን የመጣ አይደለም አሁን የተፈጠረ አይደለም አያታቹ ጋር የነበረ እናታቹ ጋር የነበረ አባታቹ ጋር የነበረ አክስታቹ አጎታቹን ሲያሰቃይ የምታዩት ትዳራቸውን የፈተነ ቤታቸውን የፈተነ ያገለገለ ከሆነ አገልግሎቱን የፈተነ በእውነት ዛሬ ጸልያለሁ ይሰበር በጌታ በኢየሱስ አትመጣም ብሎ የሚገፋህንም አትሄድም ብሎ የሚጎትትህንም ሰብረት ወጣለ በኢየሱስ ያ ማሌቅን ዝክሩን ምን በሉ አጥፉ መታሰቢያውን እንስሳውን ሁሉ ሳይቀር ርሳችን ዛሬ ወደኋላ መላሽን ኃይል መስበር የሚል ነው ስለዚህ የመስበር ጸሎትም ይኖረናል ፈቃደኛ ከሆናችሁ ከናንተ ህይወት ላይ ይሰበራል አሜን ዛሬ ችግራችሁን እግዚአብሔር ያሳያችሁና እናንተ ደግሞ ንገሩት ማብቂያው ይሆናል አሜን ክብር ለስሙ ይሁን አሜን ማብቂያው ይሆናል አሜን እግዚአብሔር አምላክ ለዚህ ጥር ወር በነብዩ በብሩክ አማካኝነት ድንቅ ቃል ሰጥቶናል በድል የምንሻገርበት ወራችን ነው ጌታ ስሙ ይባረክ እንደዚህ ነው እንዴ እሺ ጎናችሁ ያለውን ሰው ነገሩት በድል የምትሻገርበት ወርህ ነው ባሉት ሃሌሉያ አሜን የወዳልታየው የምንሻገርበት ወር ነው አሜን የኛ የሆነ ግን እጃችን ወዳልገባው የኛ ወደሆነ ግን ገና ባይናችን ያላየ ነው ህልማችን ወደ ሆነው ነገር የምንሻገርበት ጊዜ ነው አሜን ሃሌሉያ አሜን ስሙ ለዘላለም ይባረክ አሜን ወደዛ ደግሞ እንዳንሻገር እንቅፋቶች ይኖራሉ ስለዚህ ከዚህ ትንቢታዊ ቃል ጋር የተያዘ ነገር ነው የምንካፈለው ብዙዎቻችን የተጻፈልን ሰፊ መጽሐፍ አለ በመጽሐፍ ተጽፎ ያለውን ስለኛ የተጻፈውን ነገር እንድንኖር እግዚአብሔር ወደዚህ ምድር ወደ መኖር አመጥቶናል በመዝሙር 139 ላይ የእግዚአብሔር ሰው ዳዊት ሲናገር እኔ ገና በማህፀን ሳልሰራ አጥንቶቼ ካጥንት ሳይዋደዱ ስለኔ መጽሐፍ ተጻፈ ይላል ጌታ ስሙ ይባረክ ስለዚህ እናንተ እኔ ከናትና ከአባታችን ገና ሳንወለድ ሰዎችም ገና ሳይጋቡ ገና ሰዎችም ሳያስቡን በእግዚአብሔር ታስበናል ስለኛም ደግሞ መጽሐፍ ተጽፏል ጌታ ስሙ ይባረክ አንድ ጊዜ ሚገርማችሁ ነቢ ብሩክ በኃይል ትንቢት የሚናገርበት የህፃነት ጊዜ ነበር ታስታውሳላችሁ እና አንዲትን ሴት መጽሐፍ እግዚአብሔር አሳየው የተጻፈ መጽሐፍ ማለት ነው በምዕራፍ ምዕራፍ እና ከዛ ምዕራፍ ውስጥ አንደኛው የትዳር ምዕራፏ ነው የትዳር ምዕራፏ ግን የተበላሸ ነው እንድታገባ እግዚአብሔር ይወሰነላት እንድትወልድ እግዚአብሔር ይወሰነላት አለ ያገባችው ሰው ሌላ ነው በዛ ምክንያት አቢዩስ ተደርጋለች ህይወቷ እዛ መጽሐፍ ላይ የተጻፈው አይነት አይደለም አሁን የምትኖረውና የህይወቷን ቻፕተር የመጽሐፏ ውስጥ ያለውን ቻፕተር እግዚአብሔር አሳየው ታስታውስ ይሆናል መታዚህ ላይ ከሶስት ወር በኋላ እሱ ካየ ከሶስት ወር በኋላ ሴትዮዋ ባጋጣሚ ጉባኤ ላይ ነበረች እና የእግዚአብሔር መንፈስ ወደ ልቧ መጣ ግን ካየው ሶስት ወር ነበር እቤት ለኔ ነግሮኝ ስለነበር ያኔ የሚያዩን ሁሉ አንዳንዱን ሪከርድ እናረጋዋለን አንዳንዱን ደግሞ እንጽፈዋለን በአብዛኛው በኦዲዮ ሪከርድ እንይዘው ነበር እና አውርቶኝ ስለነበር ሲጠራት ግን ሴትዮዋ መጣች ከሶስት ወር በኋላ ጉባኤ ውስጥ ነበረች ምን ልላችሁ ነው የፈለኩት አሁን ነቢ ብሩክ ስላየ ብቻ ሳይሆን መጽሐፍ ቅዱስም ግን ስለኛ መጽሐፍ እንደተጻፈ ይናገራል ስለ ሁላችን መጽሐፍ ተጽፏል በርግጥ መጽሐፍ ቅዱስ አስቀድሞ እግዚአብሔር እንዳወቀን ይናገራል ደግሞም ልንሰራው ያለው መልካም ሥራ ዓለም ሳይፈጠር አስቀድሞ እንዳዘጋጀልን በኤፌሶን ምዕራፍ 2 ቁጥር 10 ላይ ይናገራል ታስታውሳላችሁ አይደለም ምንድነው የሚለው እግዚአብሔር አስቀድሞ ያዘጋጀው መልካም ሥራ ለማድረግ በክርስቶስ ኢየሱስ ምን አለን ይላል ተፈጠርን ያ ማለት አስቀድሞ ማለት እኛ ሳንመጣ ማለት ነው እኛ ወደዚህ ምድር ሳንመጣ እኔ አሁን በጣም ምን ደስ ይላል ብትሉኝ በቅርብ ጊዜ sense of destiny ይስማኛል ማለት ከምን የተነሳ ብትሉ ከልጅነት ዘመን ጀምሮ የመጣውትን መንገድ ዞር ብየሳየው
እኔ የደስቲኒ ሰው ባልሆን እግዚአብሔር የሆነ ነገር ባይወስንልኝ እዚህ ልደርስ አልችልም። ግን እግዚአብሔር ያሰበው ነገር አለ። እግዚአብሔር ያቀደው ነገር አለ። እግዚአብሔር ያዘጋጀው ነገር አለ። ከዛ ደግሞ በጣም የሚገርማችሁ ነገር ይሄን ማመን ስትጀምሩ ነገሮች ሁሉ በመለኮታዊ አሰራር በእግዚአብሔር ኃይል ይቀናበሩላችኋል። ማለት God is at work for your life. እግዚአብሔር ለእናንተ ህይወት በስራ ላይ ነው። ጎናችሁ ያለው ሰው ብትሉ ደስ ይለኛል። እግዚአብሔር ስለአንተ ህይወት እየሰራ ነው በሉት። ነገርን ሁሉ ለበጎ እየለወጠ ነው። ጌታ ስሙ ይባረክ። እያቀናበረ ነው ያለው። እኛ ምንድነው ሳንረብሽሽ ማለት ብቻ ነው። ሳንረብሽ ወደዚህ ሲለን አንገታችን እስኪሰበር ወደዚህ ማለት የለብንም። እስክንሰባበር ወደዚህ ነው መሄደው ማለት የለብንም። ኦ ወደዚህ ነው ያልከው እሺ ብለን ያ የመሰለን መንገድ ትተን እግዚአብሔር የሚለንን ከተከተልን እኛ የፍጻሜ ሰዎች ነን። አሜን። እናንተ የፍጻሜ ሰዎች ናችሁ። አሜን። አረ በጣም አሜን በሉኝ። አሜን። እኔ እንዴት ብነግራችሁ በጣም እኔ ዞር ብዬ ሳስበው ዞር ብዬ ሳየው ብዬ አላለቅስላችሁ። ዞር ብዬ ሳየው ጌታን አመሰግናለሁ። አሜን። ጌታ ስሙ ይተባረከ ይሁን። አሜን። እናንተም ብትናገሩ ድሉን ብታገኙ ወይም ዝም ብላችሁ ዞር ብላችሁ ህይወታችሁን ብታዩ እግዚአብሔር አስቀድሞ የወሰናችሁ እንደሆናችሁ እርግጠኛ ትሆናላችሁ። አሜን። እግዚአብሔር ስሙ ይባረክ። አሜን። እስኪ የፍጻሜ ሰው ነኝ በሉ እስኪ። ድጋም እስኪ በደም እግዚአብሔር አስቦ አቅዶ ወደ ምድር አመጥቶኛል በሉ እስኪ። እናንተ እግዚአብሔርን አመስግኑ በህይወታችሁ። እናታችሁን ጠይቁ አባታችሁን ጠይቁ ይላልኮ መጽሐፍ ቅዱስ። ከየት እንደመጣ ጠይቁ ጠይቁና እኔ እንዴት ነው ያደግኩት? ተጸንሼ ያለ ምን ሀፕን ሆነ? ስወለድ ምን ሀፕን ሆነ? ከዛ እንዴት አደግኩ ብላችሁ ወላጆች ካሏችሁ ጠይቋቸው ይንገሯችሁ። አንዳንዶቻችሁ ምናልባት ልትጨነግፉ ብላችሁ የተረፋችሁ ናችሁ። አንዳንዶቻችሁ የሆነ አደጋ ብዙ ከእናንተ በፊት ሞቶ እናንተ የመጣችሁ ናችሁ። ብዙ ነገር አለ። ሰው እግዚአብሔርን አመስግኑበት በዛ ማለት ነው። እኔ ጌታን አመሰግናለሁ። አሜን። በማላቀበት ዘመን ብዙ እግዚአብሔር የሰራቸው በጎነቶች ቸርነቶች አሉ በህይወቴ። እኔ ለሁሌ ለሩት ላታለሁ። አሁን እስኪ ይሄን እስኪ ያምራል አለ ሰውነቱ። ጎይተር ነበረብኝ ለምሳሌ ማለት ነው። በልጅነቴ የዛ ሀገር ውሃ ችግር አለበት ወዲያው ጎይተሩ መጣ። ብዙ ሰው ጎይተር አለበት እና ስታዩ ሰው ሁሉ እንደዛና እናቴ እንዲ ስታዩ ለየችው። ከዛ ስትነካካው ይታወቃል ጎይተር ነው። ሰባት ቀን አንድ የሆነ ስር በሽምብራ ክክ በጣም እየዘገነነኝ በላው። ሰባት ቀን በልጅነቴ ማለት ነው። ከሰባት ቀን በኋላ የለም እናንተ ምን እኔ ምን አገባኝ ጌታን አመሰግናለሁ። አሁን እኮ እንዲህ ብዬ ነበር መታዩ ወይ ሶስቴ ቀደ ጥገና አርጌ ነው መታዩ እኮ እንደዛ እኮ ነበር መታዩኝ። ብዙ ምክንያት አለኝ በሉ እስኪ እናንተም። እግዚአብሔርን ማመሰግንበት በሉ እስኪ። እዚህ እንደማልቀር ምስክር አለኝ በሉ እስኪ። እኔ ሁሉ እንደዛ ነው ማለት የሆነ ነገር ትልቅ ነገር ሲመጣ ያን ሁሉ ያወጣኝ እዚህ ሊያስቀረኝ አይደለም። ያን ሁሉ ያሳለፈኝ እዚህ ሊተወኝ አይደለም። እስራኤል እዚህ ሊገለን ነው መቃብር ስለጠፋ ነው ከግብጽ ምድር ያወጣን እዚህ በምድረ በዳ ባሸዋ ልንቀበር ነው አሉ። አይደለም እዛ ሊቀበሩ አይደለም ያወጣቸው ሊያስገባቸው አወጣቸው። ጌታ ስሙ ይባረክ። አንተም ልትገባ ነው የወጣው። አንቺም ልትገቢ ነው የወጣሽው። አሜን። ያጠፋንማ ቢሆን ኑሮ አይታየንም ነበር አለችው ብልህ የሆነች ሴት ብልህ የሆነ ሰው። እግዚአብሔር ይሄን ቸርነትና በጎነት ባለፉት የህይወት ዘመናችሁ ያደረገው መልካም ፍጻሜ ከፊታችሁ ስላለ ብቻ ነው ወገኖች። አሜን። ለምን ትሰጋላችሁ ለነጋችሁ? የዴስቲኒ ሰዎች ናችሁ። በዚህ ሁሉ ግን የተረዳሁት ደግሞ ሌላ አለ። ሁሌ ሊያስቀራችሁ የሚታገላችሁ አለ። እዚህ ነው መጨረሻችሁ የሚል ከዚህ አታልፍም የሚል እንዲሁን ፒክቸር አንዴ ስሎ የሚያሳያችሁ አንዴ ስሎ አሳይቶኛል። በቃ ለዚህ ማዝም ብዬ እንዲህ በሆነ አይሻልም ብዬ ስሎ ሁሉ ታይቶኝ ማለት ነው አለ። በየቦታው ከዚህ እንኳን አታልፍም
ይሄ እንኳን መጨረሻህ ነው ያንተ ደረጃ ይሄ ነው ያንተ ክልል ይሄ ነው እንዲሁነ በታልፍ ይበቃሃል ከዚህ ደግሞ አንተ ማን ነህና ወደዚህ ማህበር ለምን ትመጣለህ ወደዚህ ደረጃ እንዴት ትደርሳለህ የሚላችሁ ብዙ ነው ሰውን ሁሉ ተጠቅሞ ማለት ነው ሰዎችም ራሱ በሆነ ሌቭል ያሉ ሰዎች እንድትመጡ አይፈልጉም በነገራችን ላይ የነሱ ክልል ነው ያ ምድርሱ አይመስላችሁም አይመስላችሁም ግን እግዚአብሔር ያደርሳችኋል አሜን ያነሳችኋል አሜን በተዘዋሪም ቢሆን አላወቁትም እኮ ዮሴፍን እኮ አላወቁትም ይገርማችሁ ወስዶ አስነሳው ወስዶ አሳደገው ወስዶ ሾመውና አመጣቸው እነሱን እንደዛ ያረጋላችኋል እንደዛ ያረጋላችኋል በሰዋራ ስፍራ አሳድጎ አሜን ባርኮ አሜን መልካችሁን ቀይሮ አሜን ታሪካችሁን ቀይሮ አሜን ያ የምናቀው ሰው ነው ስክተባሉ ድረስ እናንተ እኔ ነኝ ካላላችሁ እሱኮ እኔ ነኝ ነው ያለው እኔ ዮሴፍ ነኝ አልጠላችሁም ለዚህ ጊዜ ነው በዛ እንዳልፍ ያደረገ እኔ ዮሴፍ ነኝ የምትሉበትን ቀን ያመጣላችኋል አሜን ስሙ ይባረክ አሜን እሻገራለሁ በሉ እስኪ በዚህ ወር እያንዳንዳችሁ ተሻግራችሁ ትገባላችሁ አሜን ሃሌሉያ አሜን በየህይወት ድሚያችን በየክልላችን ሊያስቀረን የሚታገለን አለ በዛ ጊዜ እንዳልማር ከዛ ደግሞ እንዳልኖር ከዛ ደግሞ ስንት አቴምት ተደርጓል አንድ ጊዜ ነግሬያችሁ ይሆናል የኔ መቼም ምስክርነት ስለማልቅ ትልቅ ችግር አጋጥሞን ከፓስተር ሩት ጋር ሄድን የእግዚአብሔር ሰው እንዲጸልይልንና እሱ ከሞት ከዚህ እንዲህ ካለ ሁለት ጊዜ አደጋ ድነሃል አለኝ ከሞት ማለት ነው እና አንድ ጊዜ የሚያጋጥመንን you know አሳስነት ለማድረግ ሰይጣን አስቦ እንደመጣ አይመስለንም ዝም ብሎን በቃ ነው የሚመስለን አሁን መኪና መጥቶ ሊገጫችሁ ብሎ ሳትገጩ ስትሄዱ ሊገጨንም በረኮ ምናምን ነው የምትሉት በጨለማው ዓለም እኮ ኦልሬዲ ሞታችኋል ማለት ታቀዶ ታስቦ ኦርጋናይዝ ተደርጎ የት ቦታ እንደምትመቱ ማን እንደሚገጫችሁ ሁሉ ተስተካክሎ እኮ ነው ግን ምን ጣት እንዳዳናችሁ ስለማታውቁ እናንተ ምንድነው በቃ የሆነ ነገር መጥቶ አለፈ ነው የምትሉት የሆነ ነገር በቃ እንደዚህ ሆኖ ነበር አይናቸው ይበራላቸው ሰዎች ግን የናንተ ነገር ሲያዩ እዚህ ቦታ ላይ ልትሞት ተወስኖልህ ግን እግዚአብሔር አስመለጠ ይችላል ወለለለለለለላችሁ ሁሌ ነው የሚያስመለጣችሁ ግን እኮ ሁሌ ነው ለልታ መሆን ያለበት በህይወታችሁ ሰይጣን ፈቅዶልን አይደለም የይኖርን ያለ ነው ያ ቀኙ ደግፎን ነው ወገኖች ሰይጣን ምሮን አይደለም እየኖርን ያለ ነው ፈቅዶልን በቃ ምን አረጋለው ኑሪ ነግጂ አግቢ ምን አስቸገርሽኝ አይ በቃ እስኪ እንስማማ ብሎ አይደለም በየስቴፑ ሊያስቀረን በየአቅጣጫው ሊያስቀረን ልታገቡ ስትሉ እንዳታገቡ ልትወልዱ ስትሉ እንዳትወልዱ ልትኖሩ ስትሉ እንዳትኖሩ ልታገለግሉ ስትሉ እንዳታገለግሉ ልትማሩ ስትሉ እንዳትማሩ በየቦታው እንዳትሻገሩ ተሞክሯል ሙከራ ተካይዶባቸዋል ያን ሙከራ እናንተ አላከሽፋችሁትም ግን በአምላካችሁ የታሰባችሁ ስለሆናችሁ ታቀዳችሁ ስለሆናችሁ የታያዛችሁ ስለሆናችሁ እግዚአብሔር እያከሸፈላችሁ ነው እዚህ ያላችሁት ነው በምንም ነገር ማጉረምረም የለባችሁም ወገኖቼ በምንም ጉዳይ ስለምንም ጉዳይ የተደረገላችሁ ነገር ቁጥር የለውም እርግጠኛ ነኝ መቁጠር ብትጀምሩ ነው የሚሻላችሁ እናታችሁን ጠይቋት አባታችሁን ጠይቁት እንዴት እንደተጋቡ ሁሉ ጠይቋቸው እሱ ውስጥ ሁሉ ምስጢር ታገኛላችሁ እንዴት እናንተ ወደ መኖር እንደመጣችሁ ሁሉ ጠይቋቸው እሱ ውስጥ ሁሉ ምስጢር ታገኛላችሁ የእግዚአብሔርን እጣት ታዩበታላችሁ
ታዩበታላችሁ የእግዚአብሔር ማዳን ታዩበታላችሁ የእግዚአብሔር መግቦት ታዩበታላችሁ ስለዚህ ስለወደፊታችሁም ተዘልላችሁ ትኖራላችሁ እንዴት ብዬ ነው እኔ እዛ ጫካ ውስጥ ወጥቼ እዚህ ልደርስ የምችለው በምን ችሎታዬ ነው በዛ ዘመን ይሄን ላስብ የምችለው በምን አቅሜ ነው በዛ ዘመን ይሄን ልረዳ የምችለው በምን አቅሜ ነው መማር አለብኝ ማለት የምችለው እኔ እኮ ስብኮ ነው የሚገርመኝ ለልኩ አልችልም ልጅ እኮ ናችሁ ልጅ እኮ ከሆናችሁ የሚያታልላችሁ ብዙ ነገር አለ እናቴ እኮ ብዙ አታልለኛለች ግን የማይታይ ጣት እናንተ ጋር አለ ለዛ ነው ዛሬ ቤቱ ያላችሁት ለዛ ነው ዛሬ ቤቱ ያላችሁት ለዛ ነው ስሙን ለመጥራት እድል ያገኛችሁት እኮ እኔ ምንም ቢሆን በህይወቴ ላይ እግዚአብሔር ባለመብት ነው ባለቤት ነው አሜን አሳድጎኛል ባለቤት ነው መርቶኛል ባለቤት ነው እዚህ አድርሶኛል ባለቤት ነው አንዱንም ነገር ክሌም ማድረግ አልችልም ባለቤት ነው ለዛ እኮ ነው ያዕቆብ ሆይ የሰራ ይሽሩን የተበጀ እስራኤል ሆይ የሚለው በዚህ ሁሉ ማለት ነው አንተ የኔ ነህ አለ አንተ የማን ነህ አው ሰርቻለሁ የኔ ነህ መርቻለሁ የኔ ነህ ጠብቂያለሁ የኔ ነህ I have a say in your life ማለት ነው በህይወት ውስጥ እኔ ይገባኛል አለኝ መብት አለኝ ጠብቃችሁ ያሳደጋችሁትን ከብት እኮ መብቴ ነው ትላላችሁ አይደል እግዚአብሔር ጠብቆ ካሳደጋችሁ ከመራችሁ እዚ አድርሶኛል ብላችሁ ካመናችሁ የባለቤትነት መብት አለው ቢገለኝም ቢያድነኝም ብላ ዘምራለች አይደለ እታች ልክ እንደዛው ቢገላችሁም ቢያድናችሁም መብት አለ መብት አለ ቢታንክፉ ሁሌ እግዚአብሔርን አመስግኑ አሜን ሃሌሉያ አሜን ሃሌሉያ አሜን ስሙ ይባረክ እኔ በቃ ለዛ ነው ሰውን ሁሉ ሳይው ፍጻሜ ነው የሚታየኝ አሜን ቃይ ሰው እኮ መጨረሻው ይሄ አይደለም ነው ምለው ሁሌም ይሄ አይደለም መጨረሻው ይሄ አይደለም እኔ ስለሌላ ሰው ራሱ አያለው ዝም ብዬ እንኳን እሱ እኮ ብዙ ያቃል ግን እኔ ወይም እሷ ብዙ ታቃለች ግን ዝም ብዬ ማቃቸውን ሰዎች ይሄ ሰው እኮ እዚህ ጋር አይደለም መጨረሻው ላለው አይደለም መጨረሻችሁ አይደለም በጌታ በኢየሱስ ስለዚህ ወደፊት እንዳንሄድ የሚገፋ ኃይል አለ እሱን ሰብረን ወደፊት እንሄዳለን አሜን በህይወታችን ህይወት ወደፊት ነው ሁሌ እስኪ በሉ ህይወት ወደፊት ነው በሉ እስኪ አዎ በሉ እስኪ የድሮን ትምህርት ቤት ሄደን ጎብኝተናል ወደ ኋላ ለመጎብኘት ነው ወደ ኋላ የሚታየው ህይወት ግን ሁሌ ወደፊት ነው ወደፊት ነው ወደፊት ግን እግዚአብሔር ያዘልን ነገር ሁሉ ወደፊት ነው እስከ ጌታ ፍጹም ሙላት ድረስ ማለት ነው ገደብ የለሽ ህይወት ተሰጥቶናል አሜን ወሰን የለሽ ህይወት ተሰጥቶናል አሜን ምን ገድበው ምን ወስነው እኛ ብቻ ነን እኛ እስካል ወሰን ድረስ እኛ እስካል ገደብን ድረስ ገደብ የሚባል የለም ለዚህ ነው ለሚያምን ሁሉ ይቻላል ያለው አሜን እምነት ግን ከእውቀት ነው የሚመጣው ያለ እውቀት እምነት የለም እውቀት ስካገኘንና ስካመን ድረስ ለእግዚአብሔር ሁሉ ይቻላል ለሚያምንም ደግሞ ሁሉ ይቻላል የኔን የህይወት ጉዞ የሚወስነው አሁን ማን ነው እውቀቴና እምነቴ ነው ማወቅ አለብኝ ማመን አለብኝ እግዚአብሔር ግን ፈቅዶልኛል ሁሉን እንድችል ፈቅዶልኛል ያዘልኝ ሁሉን ድወርስ ፈቅዶልኛል አሁን ውሳኔው ለዛ ነው አንተ ሰው እምነት አደረገልህ አንቺ ሴት እምነትሽ አደረገልሽ የሚለው ለዛ ነው ለምን እግዚአብሔር ኦልሬዲ አድርጎልን ጨርሶልናል አሁን የሚቀረው ማወቅ ማመንና ወደዛ ገደብ የለሽ ህይወት መግባት ነው ዛሬ ይሁንላችሁ በጌታ በኢየሱስ ይሁንላችሁ ዛሬ ገደብ የለሽ ወደ ሆነው ህይወት ግቡ ዛሬ በጌታ በኢየሱስ አውቃለሁ በሉስኪ አምናለሁ
الشجر الله بره جاب الله بجيتها بيسوس هاليلويا سمو يبارك وده فيت جنسن هيد هلت فرصة له هلت أراني فرصة له عند نياو كهلا يمي قطتنا هلت نياو كفيت ونو دقمو يمي غفان عون هلت سو بيمت علي ما سايت تشلال ويم سو سو شتانك نو رز تشقريل مانن محل لادرك لأيتم تلوسوانيش محل لهو نيزيكا فيتش وديت ما يدم تفلقيهم لمسالي ودزي اوكي انت ودزي ودس فازور انت يازات كسار قاي سارا مزيكا دردر يلم بلوسكي دردر يلم اهيكو على ميقوتتو فورس تدرع داري ايد اللم ميدرع درهم كتدرع درع لوشتنو فرعون سيدرع در كسرائيل قا يوشت دردرنو بزورك اتشوات يدو مالت مندنو بني يقود التركل للعطوت ومالتنا من دزي اسكي وي من دزي عرقو جهن جهن دزي عرقو هون جهن زرقان نهزات ساتن كساكس مالتنا ستيل بمن بسو يجرق أتلاي إسرائيلين سوسكن نيد عالوان اي نو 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 عالا لمن سوسكن كهيدو كمان ركات بالا وچ اليونو نو كفروان اليونو سلازي بسو كل الوسمكو يتعلا باتشو دردرو لزينو وشاتنو يلقك اتشو عيدن لهم يسمى چنو هي سلازي عند فرصة الله قال أمي قوتت فرصة الله سواء دفت ميت فلقالج قوتت هاتال عندان دي لقاك عرقاتال سكيجي لقاك ساتيزات اندالي اسكاتال لقاكات زيازات بتير ستل سيريس ستادرقو مني عدرقال يتبقى سيريس اندوانا سيئول تامل تستل يزاتال كذا السو كسو قان دمو بتامل نابتيل السو دمو اللز يقفال السو دمو دوالان ميقفال قفال ودزه قفات سوري قفات قفي وسكيانشي سو كزي ميغفال اتمطام ازاو قوي يميل معناتنا ازا غا دمو ميغوتت الله هتهدم زيو قوي يميل الله هيوت بهولت قفيت وسطنا يالله اغزابير تشاغراچو تغبالاچو سيل كبرو يمتان ادلم نشاغر يسمعچو نوي زي لاي تبتصو مهون عالبت زي لاي تسبرو مهون عالبت تباركو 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 سلازي هلت فورس عالب بهيوت لاي اهون لتي دوبت ودالو نگر ات متعو مميلي ميكالاكل عالب ات قبو مميلي ميكالاكل عالب داويت ودى انبايتو تسعون بميهد قزي يابو ساويان ميبالو አይገባ ማሉ ከፊት ያሉ ናቸው ከፊት የሚጠብቁ አትገባም ወደዚህ አሉት ከኋላ ደግሞ አሉ የናንተን የድሮ ታሪክ ይዘው ከድሮ ነገራችሁ ካያት ከቅድማያት ከቤተሰብ ጋር የተሳሰረ ባላንጣ አለ የሚያቃችሁ ባላጋራችሁ የሚባለው አለ እሱ የሚያቃችሁ ነው እሱ ካልተሰበረ ወደፊት መሄድ አይቻልም እሱ ሊሰበር ያስፈልጋል አሜን ያለፈ ታሪካችሁን ይዞ የሚጎትት ያለፈ ታሪክ ስንል የናንተን ብቻ ማለት አይደለም በመጽሐፍ ቅዱስ የተሰጠ ራይት አለ ካልሰበራችሁት እርግማኔን እስከ 3 እና እስከ 4 ትውልድ ይላል እስከ 3 እና እስከ 4 ትውልድ ስትሄዱ ያለ ታሪክ ማለት ከዛ በኋላ ደሞ ስትመጡ እስካ አጎታ ክስት ሚለው ሁሉ ላይ ልታዩት ትችላላችሁ ያ ታሪክን ተከትሎ ያን የደም ሀረግ ተከትሎ ከዛ ደሞ እናንተ ደሞ ከተወለዳችሁ በኋላ በግል ድካማችሁ ያመጣችሁት ዊክነስ የራሳችሁ የህይወት ልምምድ ያመጣው ችግር ይኖራል ይሱንም ይደምራል እነዚህ ፎርሶች ናቸው ኃይላት ናቸው ወደፊት ልትሄዱ ስትሉ እነዚህ ኃይላት የወረሳችሁትና እናንተ የነበራችሁበት ወደ ኋላ ይጎትታል እሱን እንደምንም የተወጣችሁት ሲመስላችሁ ደግሞ ከፊት ሆኖ ደግሞ አትገባም ይላችኋል በማንኳሰስ በማዋረድ ዝቅ በማድረግ እንደማይገባችሁ በመንገር ያሁኑን ከድሮ ጋር ያገናኘ ለወደፊቱ ርባና እንደሌላችሁ ይነግራችኋል
ስለዚህ ጎታች ኃይል አለ ገፊ ኃይል አለ ይሄን ግን ሰብራችሁ ትገባላችሁ በኢየሱስ ሰብሬ ገባለሁ በሉ በጌታ በኢየሱስ አትመጣም ብሎ የሚገፋህንም አትሄድም ብሎ የሚጎትትህንም ሰብረት ወጣለ በኢየሱስ ጎናችሁ ያለውን ሰው በሉት አትወጣም ብሎ የሚጎትትህን አትሄድም ብሎ የሚጎትትህን ሰብረት ወጣለ አትመጣም ብሎ የሚገፋህንም ሰብረዋለ በሉት በጌታ በኢየሱስ ስም ሆኖላችኋል ጌታ ኢየሱስን ታስተውሳላችሁ ጊዜ የለኝም እንጂ ያወጣን ብናነበው የሆነ ነገር ካደረገ በኋላ ሁለት አይነት ሰዎች ታያላችሁ ሶስት አይነት አንደኛው አይነት ይሄ ምናቀው የጠራቢው ልጅ አይደለም የሚል ጎታች ማለት እሱ ነው የምናቀው የምኑ ልጅ ቢሊትል የሚያደርግ ማለት ነው የሚያንቋስስ አሁን ድንቅ የሆነ አሁን ታምር የሆነ የኋላ ከየት ቤተሰብ ከየት ዘር እንደመጣ የሚቆጥር ከየት ብሔር ምን ቋንቋ እንደሚናገር የሚቆጥር ያብሮ አደግ መንፈስ የመንደር መንፈስ ይሄ የጠራቢው ልጅ አይደለምን የሚል ወንድሞቹስ እናቱስ በእኛ ዘንድ ያሉ አይደለምን የሚል በድሮ ስማቹ የሚጠራቹ ማለት ነው እግዚአብሔር ለህይወታችሁ ያዘውን ነገር ማሟላታችሁ ለዚህ ነው አብርሃምን ተለይያለሁ እየሰማችሁ ነው እግዚአብሔር በሚያቃችሁ ማያውቃችሁ አብሮ አድግኑ እግዚአብሔር በሚያቃችሁ የሚያቃችሁ አለ እንደዛ አለ 12ቱ ደቀ መዛሙርት የዛው ሀገር ሰዎች ናቸው የጌታ ኢየሱስ ክርስቶስ ሀገር ሰዎች ናቸው ግን አንተ ብሎ የተከተሉ ማለት ነው አብ በሚያቀው ያወቁት ማለት ነው እግዚአብሔር ባያዘላችሁ አጀንዳ ከማያቃችሁ ሰው ጋር አብራችሁ እንዳትቀበሩ መጠንቀቅ ያስፈልጋል መቃብራችሁ እንዲለይ ማለት ነው አሜን ነው አሜን አለዛ አብሮ መቀበር ይመጣል ራሳችሁና እግዚአብሔር ነው የሚያውቁት እኔና እግዚአብሔር ብቻ ነው የምናውቀው የነበረ ብዙውን ነገር ማንንም አያውቅም አያሳውቅብኝም አነጋገሪ ያካሄዴ ድርጊቴ አያሳውቅብኝም እኔና እግዚአብሔር ብቻ ነው የምናውቀው ሰው ከማንም ሰው ጌታ ኢየሱስ ምን አለ ከማንም ሰው ምስክርነት አልቀበልም የሚመስክርልኝ አንድ አለ እርሱም እናንተ የማታውቁት አብ ነው አለ እናንተ ስለህይወታችሁ እግዚአብሔር ያዘው እናንተ ናችሁ የምታውቁት ስለዚህ እናንተ ናችሁ የምታጣሩት ማለት ነው ወደ እናንተ ማን ነው መምጣት ያለበት ከእናንተ ማን ነው መሸሽ ያለበት በዙሪያችሁ ማን ነው መሆን ያለበት ማን ነው መሆን የሌለበት እናንተ ታውቃላችሁ ምታውቁ ከሆነ ታጣራላችሁ ማለት ነው አሜን ነው አሜን ለምን ብትሉኝ ጎታችሁ መንፈስ የሚጠቀመው እነሱ ነው ከኔ ጋር ናችሁ ወይ ጎታችሁ መንፈስ እኔ ወጣችሁ በኢየሱስ ስም አያለሁ አንድ ሰው ወጣ ያለው በኢየሱስ ስም አሜን ሩጦ ሲያመልጥ ያለው በጌታ በኢየሱስ ስም ሰው በጣም ነው የሚያሳንሰው ወገኖች ሰው በጣም ነው የሚያሳንሰው ዳዊትን እንደዛ አይደል ያሉት አለ አንድ ለወንድሞቹ ምሳሌ ያደርስ ይሄደ ብለው በጣም አሳንሰው ከአባቱ ጀምሮ ማለት ነው ወንድሞቹም እንደዛ ነው የሚያሳንሱት ጎታች መንፈስ ፋሚሊያር ስፒሪት ይባላል ከሲወርድ ሲዋረድ የመጣውን ዘር የሚከተል ነው ሁለተኛው አትመጣም የሚለው መንፈስ ነው አማሌክ በመጽሐፍ ቅዱስ ላይ እስራኤልን አላሳልፍ አለ አታልፍም አለ አማሌክ የሚባል እስራኤል ወደ ርስቱ ወደ ጥሪው ሊሄድ ወደ ፊት እየሄደ ያለ ከፊቱ ተደቅኖ ተበቀው አታልፍም አለው እሱም እንዲህ በዙሪያ የመጣ ፋሚሊያር ስፒሪት ነው እሱም ከፊት ይሁን እንጂ ለምን ብትሉ መጽሐፍ ቅዱስ ጠቅሼ እነግራቸዋለሁ ዘፍጥረት 36 ቁጥር 9 ላይ ስትሄዱ እስከ 12 ስታነቡ አማሌቅ ማለት የኤዶም ዘር ውስጥ ያለ ነው ወይም ደግሞ
የኤሳው የልጅ ልጅ ነው። አማሌክ የማን የልጅ ልጅ ነው? የእስራኤል ወንድም የልጅ ልጅ ነው። አላሳልፍም ያለው ሰው እንድጠሉ አይደለም፣ ስለ ሰው አይደለም ማወራው። ከኔ ጋር ናችሁ ወይ? ሰው ከጠላችሁማ በቃ አማሌክ ሰራባችሁ ማለት ነው። ስትራቴጂውን በደንብ ፈጸመባችሁ ማለት ነው። በዛ ማመካኝነት አይደለም የሚመጣው ዋና ምክንያቱ። ለምን ማንንም አልፎያጅ ቢናገራችሁ ምንም አይሰማችሁም። ሚያቃችሁ ሰው ግን ሲናገራችሁ ስብርብር ትላላችሁ። ስለዚህ ጣላት የሚጠቀመው ማን ነው? ብልክ ሆናችሁ የምታውቁትን ሰው በፍቅር አንድል ማድረግ ነው። እሱ ነው ትልቁ መሳሪያ የሚሆነው። እሱም በፍቅር መማረክ ነው፣ መጥላት አይደለም። ግን አማሌክ ማለት ግን የወንድሙ የእስራኤል ወንድም የልጅ ልጅ ነው። እሱ ነው እኮ አታልፍም ያለው። እግዚአብሔር በጣም አዘነ፣ ተናደደበት እና እግዚአብሔር አማሌክን ፈጸመ ዝክሩን ሁሉ ምን በላለ አጥፋ መታሰቢያውን። በእውነት በዚህ ወር አታልፍም የሚላችሁ ዝክሩ ይጥፋ በጌታ በኢየሱስ። ማለዳ እየጸለይን ነበር። አንዳንድ ነገሮች ወደ አምሯችሁ ይመጣሉ። አንዳንድ ነገሮች አጋጣሚ በሚመስል ሁኔታ የጥንት ነገሮች ይመጡባችኋል። ቀላል አድርጋችሁ እንዳታያቸው። የጥንት ነገር ህልም ሲመጣ፣ የጥንት ጓደኛ ሲመጣ፣ የጥንት ሪሌሽንሺፕ ሲመጣ ዛሬ እግዚአብሔር ያናገረኛል። ስሙኝ በደንብ። ከኔ ጋር ናችሁ ወይ? የጥንት ሪሌሽንሺፕ ሲመጣ፣ ድሮ የምታውቁት ግንኙነት ሲመጣ፣ የድሮ ነገር ህልም ሲመጣ፣ የድሮ ድርጊት በህልም ሲመጣ፣ የድሮ ሰው በአካል ሲመጣ፣ ዝም ብሎ አይደለም። ዝም ብሎ አይደለም። ከእግዚአብሔር ሊሆን ይችላል ወይ ከሰይጣን ሊሆን ይችላል። ስለዚህ መታዩትን ነገር የድሮ የሆነ ነገር ሁሉ ሲሪየስ መሆን አለባችሁ። ከድሮ ጋር ሊያስተሳስራችሁ ሊሆን ይችላል። የድሮ ደግሞ የብዙዎቻችን ውድቀት ነው። የድሮ የብዙዎቻችን እርግማን ነው፣ ኪሳራ ነው የተያዘው የብዙዎቻችን። ግን አንዳንዶቻችን በጣም የተባረኩ አያት የተባረኩ እናት ኖሮውን ከሆነ ምናልባት የሚናገረን በጎ ነገር ይኖራል በዛ ውስጥ። ካለዛ ግን የከሰረች ያለ ድሜዋ የሞተች ያለ ድሜው የሞተ አባት፣ ጋብቻ ያልተስተካከለለት የፈራረሰበት ቤተሰብ፣ የሆነ በሽታ አታክ አድርጎት የሞተ ቤተሰብ፣ እንደዚህ እንደዚህ ሲመጣባችሁ ግን ዝም ብሎ አይደለም የሚመጣው። አማሌክ ድሮ እስራኤል የተለያየ ነው ከእስራኤል ጋር። በኋላ የሚገርማችሁ ታሪክ ሳጠና ሃማ ራሱ የአማሌቅ ዘር ነው። ሃማ ራሱ የማን ዘር ነው? አንድ አይነት ስፒሪት ነው። ለዚህ ነው ባላጋራችሁ የተባለው። በትክክል ገልጸውታል እነ አስቴር። ሃማ የእስራኤል ምን ነበረ? ባላጋራ ጠላት ነበረ። እነሱ ካልጠፉ ተኝቶ የማያድር ማለት ነው። እስራኤልን ለማጥፋት እንቅልፍ የማይወስደው ባላጋራ ነበረ። አንታ እስራኤል የሆነ የእናንተም ባላጋራ አለ። ግን አሁን የመጣ አይደለም። አሁን የተፈጠረ አይደለም። አያታችሁ ጋር የነበረ፣ እናታችሁ ጋር የነበረ፣ አባታችሁ ጋር የነበረ፣ አክስታችሁ አጎታችሁን ሲያሰቃይ የምታዩት፣ ትዳራቸውን የፈተነ፣ ቤታቸውን የፈተነ፣ እያገለገለ ከሆነ አገልግሎቱን የፈተነ፣ በእውነት ዛሬ ጸልያለሁ ይሰበር በጌታ በኢየሱስ። በምን ይሰራል? በዝክር ይሰራል። በማ ለዛ ነው ዝክሩን አጥፎ ያለው ይጥፋ በጌታ በኢየሱስ። ያ ማሌቅን ዝክሩን ምን በሉ አጥፉ። መታሰቢያውን እንስሳውን ሁሉ ሳይቀር አጥፉት። አንዳንድ ሰው ጄኔሬሽናል ከርስን የሚያቅፈው እንዴት ነው ብትሉ በቃ እኔነት ያጠቃዋል። የቤተሰብ እናቴ የአባቴ ካል አይመለስም። የጀነሬሽን ከርስ ይመጣበታል። የእናቴ እኮ ነው የአባቴ እኮ ነው ይላል። የእናቱና የአባቱ ከሆነ እርግማንም ይኖርበት አይኖርበት ብቻ ሙጭጭ አድርጎ ይይዛል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉም አዲስ ሆኖ መቼ ነው ነፃ ምን ሆነው? ያን ትተን አሁን በክርስቶስ አዲስ ፍጥረት ነኝ፣ አሮጌው ነገር ሁሉ አልፏል።
አሁን የሆነው ሁሉ ከእግዚአብሔር ነው። አሜን። በቃ ከእግዚአብሔር ነው። ከአምስት መቶ ዓመት በኋላ ጠበቃቸው አማሌቅ። ምንድነው ብትሉ ዝም ብዬ ልንገራችሁ ከጊዜ አንጻር ምንድነው ብትሉ አጋግ እንዲሞት የታሰበው አጋግ ልጅ ነበረው። ያ ልጅ አደገ ልጅ ወለደ። ያ ልጅ የወለደ ተባዙ። ሃማ የዛ ውጤት ነው። ከአምስት መቶ ዓመት በኋላ ሳኦል አጥፋቸው ሲባል አላጠፋቸው ነበር። ከአምስት መቶ ዓመት በኋላ ሳኦል ያላጠፋው አማሌቅ እስራኤልን ሊያጠፋ ተነሳ። ከፊት ጠበቀው ሄዶ ግን ሶስት ቀን ጾሙ። በእግዚአብሔር ፊት ጸለዩ። ክብር ለስሙ ይሁን። አማሌቅ ወደ ኋላ ገፊና አታልፍም ብሎ የሚገዳደር ነው ብያቸዋለሁ። ዘጸአት 17 ላይ ቁጥር 8 እስከ 14 እናንብብ። 17 ዘጸአት በእውነት መሻገር ሆኗል በኢየሱስ። ከቁጥር 8 አልኳችሁ 8 17 ከቁጥር 8 እስከ 14 አማሌቅም መጥቶ ከእስራኤል ጋር በራፍ ዲም ተዋጋ። አማሌቅ የመጀመሪያ ህዝብ ነበር ይላል። የእግዚአብሔርን ህዝብ በመዋጋትም ማለት ነው። በራፍ ዲም እስራኤል ከግብጽ ምድር ሲወጡ ለመጀመሪያ ጊዜ ጦርነት የገጠማቸው አማሌቅ ነው። አማሌቅ ግን እንዳልኳችሁ የወንድማቸው ልጅ ነው። ፋሚሊያር ስፒሪት ነው። ያው መንፈስ ነው ትዳር ላይ የሚመጣው። ያው መንፈስ ነው ቢዝነስ ላይ የሚመጣው። ያው መንፈስ ነው አገልግሎት ላይ የሚመጣው። አንድ መንፈስ ነው። ዋን ኢዝ ዲመን ነው። ያ ዲመን ይውጣ በጌታ በኢየሱስ። አንዱ መንፈስ ነው። ሰራዊት ሊጠራ ይችላል እንጂ አጋዥ አንዱ መንፈስ ነው። ነገርን የሚያበላሽ ሁልጊዜ ነገራችሁን የሚያጨናግፍ መንፈስ በጌታ በኢየሱስ ስም የተነቀለ ይሁን። ሙሴም ኢያሱን ጎልማሶችን ምረጥልን ወተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። እየሰማችሁ ነው? የሙሴ እጆች ግን ከብደው ነበር። ድንጋይንም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈ። አጠፋ አይልም። ምን አደረገ ነው የሚለው? አሸነፈ። እጆቹ በዛሉ ጊዜ አማሌቅ ያሸንፍ ነበር። ይሄ በህይወታችን ሁልጊዜ እውነት ነው። ሰዎችን ስመክር ሁሌ እላቸዋለሁ፣ ይሄ አጋንንታዊ አሰራር ማለት ወባ በሽታ ማለት ነው። ወባ በእርግጥ መድኃኒት ተገኝቶለታል መሰለኝ፣ አሁን አላቅም። ግን ድሮ ማስታውሰው አባቶቻችን በረሃ ሄደው ወባ ይዘው ይመጣሉ እና የሆነ ጊዜ ላይ ምግብ ሲያንስ ሰውነታቸው የመቋቋም አቅም ሲያነስ ሲያቅተው ወባ ተነሳችብኝ ብሎ እንደገና ያንቀጠቅጣቸዋል። ወባ አልተነቀለችም ማለት ነው። እየሰማችሁ ነው? ብዙ ሰዎች አንዴ ነጻ ከወጡ በኋላ ወይም ወደ በረከት ከገቡ በኋላ ጠላት ድራሹ የጠፋ ይመስላቸዋል። ድራሹ አይጠፋም። ባላንጣ ነው፣ ባላጋራ ነው። በርቀት ይከታተላቸዋል፣ እጃችሁ የሚወርድበትን ሰዓት ማለት ነው። እየሰማችሁ ነው ወይ? ምን የሚልበትን ሰዓት? እጃችሁ የሚወርድበትን ሰዓት፣ ከጌታ ጋር ያላችሁ ሪሌሽንሽፕ የሚበላሽበትን፣ የምትደክሙበትን። ከዛ ልክ ስትደክሙ ጥንት ትሸነፉበት በነበረው በዛው ነገር ትሸነፋላችሁ። ጥንት ያጠቃችሁ ነገር ያው መልሶ ያጠቃችኋል። ለምን? አንድ መንፈስ ነው ያለው ሁሌ የሚከተል። አይ ወደ ሲኦል አስረን ስላላክ ነው እንዳትሉ፣ ሚል የለም። ወደ ሲኦል አንልክም። ጌታ ሲመጣ ወደ ሲኦል ይልከዋል። አሁን አንዳንዱ ሰው የሚገላገል መስሎት አስሬ ወደ ሲኦል ልክ ያለው ይላል። አይሄድም። ወደ ምድረ በዳ ነው የሚሄደው ነው የሚለው። ከዛ ይመጣል፣ ይጎበኛል። ባላጋራችሁ በዙሪያችሁ ያገሳልና አስራችሁ ወደ ሲኦል ላኩት አላለም። ወደ እግዚአብሔር ቅረቡ፣ ዲያብሎስን ተቃወሙ።
ወደ እግዚአብሔር ቀረቡ ዲያብሎስን ተቃወሙ ከናንተ ምን ይላል ይሸሻል ወደ እግዚአብሔርስ ካልቀረባችሁ ወደናንተ ይቀርባል ሲቀርብ የትኛው መንፈስ ነው የሚቀርበው የድሮው መንፈስ ያው መንፈስ የድሮው ያው መንፈስ ይቀርባል እናታችሁን የሚያቀው አባታችሁን የሚያቀው አያታችሁን የሚያቀው መንፈስ እናንተን በልጅነታችሁ ወይም ድሮ የሚያቃችሁ መንፈስ ይመጣል ያው ስፒሪት ማለት ነው ከዛ በዛው ድካም ተይዛችሁ ትገኛላችሁ በዛው ኃጢያት በዛው ዊክነስ ያጠቃችኋል ስላልተለወጣችሁ አይደለም ስለዚህ ከዚህ ምድር እስክትሄዱ ድረስ እረፍት የሚባል የለም ዝክሩ ከመጣ ግን ፕሬዘንሱ አለ ማለት ነው ማስተዋሻው ከመጣ በአምሯቹ ከመጣ ዝም ብሎ አይደለም የድሮ የውድቀት ታሪካችሁ ሊሆን ይችላል የድሮ ኤክስፒሪየንሳችሁ ሊሆን የሆነ ነገር ከመጣ ዝም ብሎ አይደለም መንፈሳዊ ዓለም እኛ ሐሳብ በሚመስለን መንገድ ነው የሚሰራው ወደ ሐሳባችሁ የድሮ ነገር ከመጣ ያ የድሮ ስፒሪት በዙሪያችሁ አለ ማለት ነው ያኔ የመንፈስን ሰይፍ ማንሳት ያስፈልጋል ያ የመንፈስ ሰይፍ የእግዚአብሔር ቃል ነው አሁን በክርስቶስ አዲስ ሰው እንደሆናችሁ አሁን ብለስድ እንደሆናችሁ አሁን ሪዲምድ እንደሆናችሁ አሁን ሂልድ እንደሆናችሁ አሁን እርግማን እንደማይሰራባችሁ መናገር አለባችሁ የመንፈስን ሰይፍ ማንሳት አለባችሁ ትዛለይ ለምንድን ነው ብላችሁ መተው የለባችሁም አይናችሁ አላየውም እንጂ ያጃበበ ነው በዙሪያችሁ ዝክሩን ምን በሎ አለ አጥፉ እስኪ ዝክሩን አጠፋዋለሁ በሉ እስኪ መታሰቢያውን አጠፋለሁ በሉ እስኪ በህልሜ እንዳይታሰብ በአውኔ እንዳይታሰብ አደርጋለሁ በጌታ በኢየሱስ ተሻግሮ ለመግባት ትልቁ ቁልፍስ ነው ይሄን መቆጣጠር ነው ደሞ ትቆጣጠሩታላችሁ ድሪሜን እንዴት አርጌ ልቆጣጠረው ወልሜን ካላችሁ በእግዚአብሔር ቃል ልባችሁ ይወረስ ሜዲቴት አድርጉ day and night እግዚአብሔር የነገራችሁን የእውነት ቃል የበረከት ቃል በእምነት አሰላስሉት በአይነ ህሊናችሁ ተመልከቱት በውስጥ ህሊናችሁ ማለት ነው እዩት እግዚአብሔር አድርጓችሁ ይታያችሁ አሜን ነው ከዛ ስተኙ እሱ ነው የሚታያችሁ የሱ ነው የሚታያችሁ የእግዚአብሔር ቃል ኃይለኛ ነው አሜን ብርሃን በጨለማ ያበራል ጨለማ ምን አይለውም ይላል አያሸንፈውም ስለዚህ ብርሃን ይብራ በልባችሁ ውስጥ አሜን ያ ብርሃን የእግዚአብሔር ቃል ነው አሜን ምን አይነት ቃል ስለናንተ እኔ የናንተ ችግር የኔ ችግር ላይሆን ይችላል የኔ ችግር ስፔሲፊክ ነው ኢንዲቪጁዋል ነው ፐርሰናል ነው ችግሬ ፐርሰናል ነው የናንተ የኔ ላይሆን ይችላል የኔን ችግር የሚመለከት የእግዚአብሔር ቃል ያስፈልገኛል እኔን የሚዋጋኝን መዋጋበት ማለት ነው እኔን የሚፈትነኝን ማሸነፍበት የእግዚአብሔር ቃል ለኔ ያስፈልገኛል ለግሌ ያስፈልገኛል እንደ ጦር ቃ የሚይዘው ማለት ነው ማነሳው ያስፈልገኛል ከዛ ያ ሐሳብ ሲመጣ አሁን እኮ የድሮ አይደለሁ ክብር ለጌታ ይሁን በዬ ተረተረታ ነግረውም የእግዚአብሔርን ቃል ነግረዋለሁ የእግዚአብሔር ቃል ደግሞ ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያለ ነው የተሳለ ነው ባፉ ሰይፍ ይዋጋቸዋል እኮ ነው የሚለው ባፋችን ሰይፍ ነው የምንዋጋቸው አሜን በኢየሱስ ስምም አይደለም በቃል አሜን እስኪ በሉ በቃል በሉ እስኪ ውጊያው ሐሳባዊ ነው ሐሳብ ነው በእግዚአብሔር እውቀት ላይ የሚነሳው ነው የሚለው አይደለም የሰውን ሐሳብ ምን እናደርጋለን እናፈርሳለን ውጊያው ሐሳባዊ ነው ጦርነቱ ፍላጻ የሚባለው ሐሳባዊ ነው በኢየሱስ ስም ተመልሱት አይደለም ወገባችሁን ታጥቃችሁ ይላል መጽሐፍ ቅዱስ you have to guard your mind ነው የሚለው ማይንዳችሁን ማለት ነው አእምሯችን በሆነ ዕውቀት መታጠቅ አለበት በጌታ በኢየሱስ ስም እሱ ሚሳኤላችን ነው አሜን ሲመጣ አሜን ነው ወይ? አሜን። ስሙ ይባረክ። አሜን። ስለዚህ ይሄን ክፉ ኃይል በጊዜ እንዲጠፋ ካላደረግን አንድ ቀን አጥፊ ሆኖ ይገለጣል። ማጥፋት አለብን።
እስኪ አጠፋለሁ በሉ እስኪ ጎረቤቴ አላደርገው በቅርብ አልተወው አትራሩለት ያለው ለዛ ነው አጥፏቸው ለምን they are against you መቼም ቢሆን በታሪክ ውስጥ ታሪካዊ ጠላት የሚባለው እኮ እንደዚህ ሲሆን ነው ዝም ብሎ አይደለም ምን ማለት ነው ሁል ጊዜ የሚጣላችሁ ማለት ሁል ጊዜ ጥፋታችሁን የሚፈልግ ሁል ጊዜ ኪሳራችሁን የሚፈልግ ሁል ጊዜ ውድቀታችሁን የሚፈልግ ስለዚህ ምንም አይነት እርምጃ ልትወስዱ ስትነሱ ወዲያውኑ ቀጥሎ የሚያቀድላችሁ ከዛ የምትኮላሹበት ነው ይሄን በኢየሱስ ስም ብቻ አይደለም ተፈርሱት መታፈርሱት በእግዚአብሔር ቃል ታጠቁ በጌታ በኢየሱስ ልቦናችሁ በእግዚአብሔር ቃል ይሞላ በጌታ በኢየሱስ የቃሉን ሰይፍ አንሱ አስቴር ምዕራፍ 3 ቁጥር 7 እስከ 9 ማንበብ ትችላላችሁ ሃማ ምን ይላል እስራኤል ጠላት ሆኖ እንደተነሳ ግን እግዚአብሔር በሶስት ቀን ጾም ጸሎት የሃማን ነገር ገለበጠ በእውነት እግዚአብሔር ነገርን በዚህ ወር ይገለብጣል መሻገር ይሆናል በጌታ በኢየሱስ ነገሩ ተገለበጠ እንደሚል ነገር ተገልብጦ ተሰማላችሁ በኢየሱስ ነገር ተገልብጦ ተሰማላችሁ በጌታ በኢየሱስ ሃሌሉያ በሉስኪ ነገር ተገልብጦ ዜና ሰማለው በሉስኪ አዲስ ዜና ሰማለው የኔን ነገር ለማኮላሸት የተላከው ተገልብጦ የክንውን ዜና ሰማለው የስኬት ዜና ሰማለው ተሻግሬ ከመግባት ማንንም አያግደኝም በሉ በጌታ በኢየሱስ ስም ነገር ይገለበጣል አዳር በሚባለው በ12ኛው ወር ከወሩ በ13ኛው ቀን የንጉስ እዛዝ አዋጅ ሊፈጸምበት በነበረው ማለት የሃማ ፈቃድ ማለት ነው ቀን ያይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ አይሁድም ክፋታቸውን በሚሹት ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሱ ባርጤክስስ አገሮች ሁሉ በነበሩ ከተሞቻቸው ውስጥ ተሰበሰቡ እነርሱንም መፍራት በአሕዛብ ላይ ወድቆ ነበርና እነርሱንም የሚቃወም ሰው አልነበረም እግዚአብሔር ስሙ ይባረክ እግዚአብሔር ነገርን ገለበጠና እነሱን በሚቃወም ሰው ሁሉ ላይ ፍርሃት ወደቀበት ይላል በጌታ በኢየሱስ ስም ስለናንተ እግዚአብሔር ቀድሞ ይዋጋላችኋል ፍርሃት ወደቀባቸው ተነስተን እስኪ እንጸልይ ስሙ ይባረክ ጸሎት ያለው ሰው አለ የሚጸልይ ጸልዩ ሃሌሉያ ጸልዩ አልታያችሁ ከሆነ እግዚአብሔር ያሳያችሁ ከምን እንደጎደላችሁ ታይታችሁ ከሆነ ግን ተሻግራችሁ ለመግባት ጸልዩ ምንድነው ያዘገያችሁ እሱ ዛሬ ይሰበር ዛሬ በጌታ በኢየሱስ ምንድነው ወደ ኋላ ይጎተታችሁ ዛሬ ይሰበር በጌታ በኢየሱስ ራያችሁን ያዘገየው ምንድነው ሐሳባችሁን ያዘገየው ምንድነው ፍላጎታችሁን ያዘገየው ምንድነው ጸልዩ ይሰበር በጌታ በኢየሱስ ያዘገያችሁ ልትገቡ ስትሉ የሚገፋችሁ ልትሄዱ ስትሉ የሚጎትታችሁ ይሰበር በጌታ በኢየሱስ ስም ቤታችሁ ራሱ ሊሄድ ሲል የሚያስቀር ልትበሩ ልትነሱ ስትሉ ስታኮበኩቡ የሚጎትታችሁ ስበት ዛሬ ስበቱ ይሰበር በጌታ በኢየሱስ ስም ከርግማን ስበት ተላቀቁ በጌታ በኢየሱስ ስም ከቤተሰብ ከመጣ የርግማን ስበት መላቀቅ ይሁን በጌታ በኢየሱስ እግዚአብሔር በውስጣችሁ ያስቀመጠውን ጸጋ እንዳትጠቀሙ በዛ ልክ እንዳትገለጡ እግዚአብሔር በውስጣችሁ ባስቀመጠው ጥበብ ባለጸጎች እንዳትሆኑ
بزالك من داتك قلتو بتنقر النقرت مكنيات كزر بمت أنقر مكنيات ودوها لا يقوت تتاتو هايل بقيتا بيسو سمي السبر تسأليه اللاتو تسأليه اللاتو يسبر أني نقراتو اللو اسكزاري كدرساتو بت يتشال سفران له እስከ ዛሬ ካያችሁት የተሻለ ሚታይ ነገር አለ ጸልዩ ምንም እንኳን አልታያችሁ ቢል አንድ ነገር መኑ የተሻለ ነገር ከፊታችሁ አለ የተሻለና የበለጠ ነገር ከፊታችሁ አለ እግዚአብሔር በሕይወት በመድር ላይ እንድንኖር የፈቀደልን የተሻለ ነገር ከፊታችን ስላለ ነው የበለጠ ነገር ከፊታችን ስላለ ነው አይቻለም አትበሉ አይሆንም አትበሉ እሱ ያማሌክ መንፈስ ንግርት ነው እሱ ይፍረስ በጌታ በኢየሱስ አማሌክ የነገራችሁን ኢያቡሳዊ የነገራችሁን ፈርዖን ያላችሁን አትስሙ እግዚአብሔር ያላችሁን ስሙ ሌላ የሚወረስ ምድር አለ ሌላ የሚወረስ ምድር አለ ሌላ የሚወረስ ርስት አለ ሌላ የሚኖር ህይወት አለ ሌላ የሚታይ ደስታ አለ ሌላ የሚታይ ክብር አለ አለ የክብር ቀኖች ከፊቶቻችሁ አሉ የሴሌብሬሽን ቀኖች አሉ የቪክቶሪ ቀኖች አሉ የኃይል ቀኖች አሉ ከፊቶቻችሁ በሉ ከፊቴ የክብር ቀን አለ በሉ የምስጋና ቀን ከፊቴ አለ የደስታ ቀን ከፊቴ አለ የድል ቀን ከፊቴ አለ የበረከት ቀን ከፊቴ አለ ገና ያላየሁት የምስጋና ቀን አለ ገና ያላየሁት የልልታ ቀን አለ ገና ያላየሁት የበረከት ቀን አለ ገና ያላየሁት አስደናቂ ቀን አለ ሃሌሉያ አለ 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 ገና ያኖርናቸው ቀኖች ምስጋናን አዝለዋል ድልን ይዘዋል ይታያችሁ ይታያችሁ ያላያችኋቸው ቀኖች አሉ ገና ገና የሚዘረጉ እኛ የምንሄድባቸው የምስጋና ቀኖች የድል ቀኖች የክብር ቀኖች የብዝበዛ ቀኖች አሉ ወገኖቼ ወንድሞችና እህቶች ስሙኝ ማክበርን ተማሩ እኔ እሱን ላለሁኝ እግዚአብሔር ዛሬ ድንቅ አረጋላችሁ ሴሌብሬት አድርጉ በእግዚአብሔር ተወስኖ የነበረ የሴሌብሬሽን ዴይ ነው የሆነ መልካም ነገር ሲኖር አመስግኑ እግዚአብሔርን በደንብ አርጋችሁ ማለት ድል ስታገኙ በደንብ አመስግኑ በረከት ስታገኙ በደንብ አመስግኑ በደንብ ሴሌብሬሽን ለምን ትናንት የታየው ነው ዛሬ እየሆነላችሁ ያለ እነግራችኋለሁ ይሄ ከገባችሁ ነገ ላይ የሴሌብሬሽን ቀን አለ ትሞት አለ የለክሶ ቀን ነው ያለህን ነግ ንገረው የምስጋና ቀን ከፊቴ ይጠብቀኛል በል እኔ አምናለሁ ስሙኝ አንድ ቀን የእግዚአብሔር ኃይል በኃይል መጥቶ ሰዎች በሚገርም ሁኔታ የእግዚአብሔር መንፈስ ሲያረሰርሰን ሳይ ይሄ በእግዚአብሔር የተወሰነ ቀን ነበር እላለሁ በልቤ ይሄ ቀን በእግዚአብሔር የተወሰነ ቀን ነበር እዚህ ላይ አቆሞኛል ነገ ደሞ ሌላ ማላቀው ቀን አለ it's an event እኮ ኢቨንቶችን አይታችኋል ማት አዲስ ኢቨንት ታዘጋጃላችሁ ትሄዳላችሁ ልክ እንደዛው እግዚአብሔር ብዙ ኢቨንቶች ያሉት ቀናቶችን አዘጋጅቶልናል ወደዛ እንሻገራለን አሜን እስኪ በሉ ወደዛ አሻገራለሁ በሉ እስኪ በቃ አመኑ አለ አለ ቀን አለ ጌታ ስሙ ይባረክ የድል ቀን አለ የበረከት ቀን አለ የህይወት ቀን አለ
ዛሬ ያስጨነቃችሁን የማታዩበት ቀን አለ። ዛሬ ያጣችሁትን ጦት የማታዩበት ቀን አለ። ዛሬ ያስለቀሳችሁን የማታዩበት ቀን አለ። በዛን ቀን ግን አመስግኑ። ያ የምስጋና ቀን ነው። በእግዚአብሔር ፊት የምንገኝበት ቀን ነው። ዛሬ ያላያችሁት ደግሞ ቀን ከፊታችሁ አለ። ከፊታችኋል። ዛሬ ያላያችሁት ቀን ዛሬ ነው ያያችሁ ያለ። ዛሬ ሆናችሁ ያላያችሁት ቀን ከፊታችኋል። ግን ምን እንደሚያስፈልገ ልክ እንደ አብርሃም እዛ ቀን ሲደርሱ መሰዊያ መስራት። ሃሌሉያ። ስም ይባረክ። አመሰግነዋለሁ በሉ እስኪ በደም አከብርሃለሁ አባት ሆይ ስለ ዛሬ አመሰግነሃለሁ ስለ ትናንት አመሰግነሃለሁ ስለ ነገ አመሰግነሃለሁ ስለ አላየኋቸው ቀኖቼ አመሰግነሃለሁ በእምነት ተጠብቀሃለሁ በደስታ ተጠብቀሃለሁ ሃሌሉያ ነገ ምን ሆናለሁ በያል ፈራ ማልሰጋ ትናንትን ያሻገርከኝ እዚህ ያደረስከኝ ሌላ ክብር ታሳየኛለ ሌላ ደስታ ታሳየኛለ ሌላ ህይወት ታሳየኛለ አመሰግናለሁ በሉት እስኪ በሉት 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 በደም ስሙ ይባረክ ስሙ ይባረክ አመስግኑት ወገኖች አመስግኑት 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 ያላ ስላላየኋቸው ቀኖቼ አመሰግናለሁ ስላልኖርኩባቸው ቀኖቼ አመሰግናለሁ ወደነዛ ባንተ ኃይል ሰብሬ ገባለሁ ወደነዛ ቀኖች በሉ አማሌቃ አስቀረኝም ሰብሬ ገባለሁ አማሌቃ አስቀረኝም ሰብሬ ገባለሁ ሰው ያለኝን አይደለሁም ሰይጣን ያለኝን አይደለሁም ሁኔታ ያለኝን አይደለሁም ቤቴ ያለኝን አይደለሁም እግዚአብሔር ያለኝን ወርሳለሁ እወርሳለሁ እገባለሁ እሄዳለሁ እወርሳለሁ እወርሳለሁ እሆናለሁ ገዳይ በሽታ ገሎ አስቀረኝም ገዳይ በሽታ ገሎ ሰው ይዞ አስቀረኝም አጋንንት ይዞ አስቀረኝም እርግማን ይዞ አስቀረኝም እሄዳለሁ እሄዳለሁ እሻገራለሁ እሻገራለሁ የናንተ ሌላ ከፍታ የናንተ ሌላ ከፍታ ያለው ሌላን ታሪክ አያለሁ ሌላን ታሪክ በህይወታችሁ አያለሁ ሌላን ፍጻሜ አያለሁ አስቀራችሁ አያለሁ ሌላ ፍጻሜ የዛሬ ሁኔታችሁ ተሽሮ አያለሁ ተሻግራችሁ አያለሁ አልፋችሁ አያለሁ ሃሌሉያ አብርሃም የሞተን ህይወት በሚሰጥ አምላክ አመነ እናንተስ አብርሃም የሞተን ህይወት በሚሰጥ አምላክ አመነ እናንተስ እናንተስ ነገራችሁ የሞተ ይመስላችኋል ያበቃ ይመስላችኋል ወይም እዚህ የደረሳችሁ ይመስላችኋል ገና ያልደረሳችሁበት አለ አለገና አለገና አማሌክ እንደ አማሌክ ዘመን እየቆጠረ ጊዜ እየቆጠረ ከትውልድ ወደ ትውልድ እየተሻገረ አትገቢም አትገባም የሚል መንፈስ ዛሬ በጌታ በኢየሱስ ስም ተዋረደ
ዛሬ በእግዚአብሔር ብርሃን ተዋረደ በጌታ በኢየሱስ ወደ ጥሪ ትገባለህ ወደ ጥሪሽ ትገባለሽ እግዚአብሔር ወደ ያዘልህ ትገባለህ እግዚአብሔር ወደ ያዘልሽ ትገባለሽ ዛሬ ዝክሩን እናጠፋለን በኢየሱስ ፋዘር ስም ብሩክ ይሁን እንደገና ክብር አለ ወገኖቼ እንደገና ኃይል አለ እንደገና ክብር አለ እንደገና ኃይል አለ አንዳንድ ጊዜ በህይወት የሆነ ብዙ አጭብ ያረግን መስሎን ወይም ጥሩ ነው ምንለው ቆይተን ሁሉ ነገር ደሞ ባዶ ሊሆን ይችላል እና ተመልሼን መቼ ነው እንደዛ መሆነው ልትሉ ትችላላችሁ ተመልሳችሁ እንደዛ ሳይሆን ገና ያልሆናችሁት ሌላ አለ ገና ያልሆናችሁት ሌላ አለ ገና እልል ያልተባለበት ሌላ አለ ገና የምስጋና ድንኳን ያልተጣለበት ሌላ ቀን አለ ሌላ ያልተወረሰ ክብር ገና አለ ሌላ ፋዘር ስም ብሩክ ይሁን ስም ብሩክ ይሁን አማለክ ዛሬ ከቤታችሁ ይወጣል በኢየሱስ በስሙ ጥሩትና ውጣ በሉት ቤተሰቤ እንዳይሳካ በትዳር እንዳይሳካ በህይወት እንዳይሳካ ያደረከ መጣውቁትን እህታችሁ ያልተሳካች እናንተ እንደዛ ከሆናችሁ አከስታችሁ ያልተሳካች እናንተ ጋር ትዳር የፈረሰ እናንተ ጋር እንዳይፈርስ አንተ መንፈስ አውቅ ያለው ውጣ በሉት በጌታ በኢየሱስ ውጣ በሉት በጌታ በኢየሱስ ጎታች መንፈስ ውጣ በጌታ በኢየሱስ Yes, set back a spirit ውጣ በጌታ በኢየሱስ አስወጡት በጌታ በኢየሱስ አስወጡት በጌታ በኢየሱስ አትራሩለት በስሙ ጥሩትና ውጣ በሉት በስሙ ጥሩት ያለ መሳካት መንፈስ የጭንገፋ መንፈስ በኢየሱስ ነገራችሁን የሚያጨነግፍ መንፈስ የጭንገፋ መንፈስ ትዳርን የሚያጨነግፍ ልጅን የሚያጨነግፍ ስራን የሚያጨነግፍ በኢየሱስ ስም ያማለቅ መንፈስ ውጣ በሉት በጌታ በኢየሱስ ስም የምር እናስወጣለን ምንም እንኳን ፕሮግራሙ እሁድ ቢሆንም ግን እናስወጣለን ተዘጋጁ ለዴሊቨራንስ ተዘጋጁ በጌታ በኢየሱስ በጌታ በኢየሱስ ስም ጌታ ኢየሱስን የግላ ዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ
زيابير هوي سلتك أبل كن يامسجن هالو أهون لجهنين إهن الدل سلست أهين أمسجن هالو آمين.